ሰላም ሰላም ጤና ይስጥልን እንዴት ብላችኋል ውድ አድማጭ ቤተሰቦቻችን የስኬት መንገድ ፕሮግራማችን ጀምሯል እንግዲህ ለአዲሱ ዓመት ለምንዱን እንኳን አደረሳችሁ እንኳን አደረሰን የስኬት መንገድ ፕሮግራማችን በአዲስ እይታ ሚዲያ ፕሮዳክሽን እየተዘጋጀ በአሃዱ ሬዲዮ 94.3 ዘወትር ሰኞ በዚሁ ሰዓት ከ10 ሰዓት እስከ ምሽቱ 12 ሰዓት ድረስ እንዲሁም ደግሞ ዘወትር አርብ ምሽት ከ2 ተኩል እስከ 3 ተኩል በተለያዩ በስኬት መንገድ ጽንሰ ሐሳቦች በስኬት መንገድ ፍልስፍናዎች በስኬት መንገድ ልምድና ተሞክሮች እንዲሁም ታሪኮች ላይ በማተኮር ይቀርብላችኋል። የሰኞ ፕሮግራማችን ጀምሯል። በዚሁ በስኬት መንገድ ፕሮግራማችን በየጊዜው ለእናንተ ለውድ አድማጭ ቤተሰቦቻችን የስኬት መንገዳቸውን ያቀላሉ፣ ያቀላጥፋሉ፣ ያነቃቃሉ፣ ያስተምራሉ፣ ያርቃሉ፣ ለህይወት ስንቅ ይሆናሉ ያላችሁን የተለያዩ ጽንሰ ሐሳቦችን ይዘን እየመጣን ከእናንተ ወዳን ማጭቤተቦቻችን ጋር የምንወያይበት የምንነጋገርበት የምንመካከርበትና ሁሉ ጊዜ ደጋግመን የምንለው ውድ ስለሆነው ድንቅ ስለሆነው ረቂቅ ስለሆነው ፍጡር ስለ ሰው ልጅ ስለ ራሳችን ስለ ሀገር ስለ ዓለም ስለ ሰላም ስለ ጤና ስለ ፍቅር ስለ ውቀት ስለ ገንዘብ ስለ ሀብት ስለ ሐሳብ ስለ ዓላማ ስለ ቅድ ስለ ግብ ውጤት ስለሆነው ስኬት የተሻለ ውቀትና ግንዛቤ ኖረን ዘንድ በየጊዜው የተለያዩ የቢዝነስና የስነ ልቦና ምሁራን የተለያዩ ስኬታማ ባለ ታሪኮች ስልጣናዎች የመጻፍና የሥራ ጥቆማዎችን ይዘን የምንቀርብበት አብረን የምንማማርበት የምናድግበት ከፍ የምን ልበት የስኬት መንገድ ፕሮግራማችን ነው። ፕሮግራሙ አዘጋጅና አቅራቢ እኔ ሃናን ሚፍታ፣ ቴክኒኩን በጥራት በመቆጣጠር እንዲሁም ነጻነት ኪዳኔ አብረናችሁ ለሁለት ሰዓት ያህል እንቆያለን። ውድ አድማጭ ቤተሰቦቻችን እናንተም ወዳችሁ ፈቅዳችሁ መርጣችሁ ይህንን ውድና ውብ ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ ከልብና መሰግናለን። ስኬት መንገድ የቢዝነስ ክሊኒካችን ተከፍቷል። በየጊዜው እንደተለመደው በዚህ በቢዝነስ ክሊኒካችን እንግዳ እንጋብዛለን። ለዛሬ እንግዲህ የ2017 ዓመተ ምህረት የመጀመሪያው ግደነህና ዛሬ ውድ አድማጭ ቤተሰቦቻችን እንግዲህ በየዓመቱ ሁላችንም ትልልቅ እቅዶች አሉን፣ ትልልቅ ሳቢዎች አሉን፣ ምኞቶች አሉንና በተለየ መልኩ ወጣቶች ላይ ልናተኩር ወደናል ማለት ነውና እንግዲህ ለወጣቶች በጣም ቅርብ የሆነ ሰው ለወጣቶች በየጊዜው በመንፈሳዊውም ባለማዩም ጉዳይ ላይ በንቃት የሚሰራ ሰው ነው። ዛሬ እንግዳ አድርጌ ይዤላችሁ የቀረብኩት ደራሲ ኢንጂነር ሙላቱ በጸጋ ካለሁት ጊዜ ላይ ቀነሰ ለውድ አድማጭ ቤተሰቦቻችን ያለህን ልታካፍል ልታጋራ ስለተገኘህልኝ የእውነት እጅግ ከልብ አመሰግናለሁ። እንኳን ደህና መጣ። እንኳን ደህና ቆየሽ። እንኳን ደህና ቆየሽ። እንኳን አደረሰ ብያለሁ። ያው በዓል እዚህ እንዳልነበር ካሳውቀኛል። ከዚህ በፊት ውድ አድማጭ ቤተሰቦቻችን የ21ኛው ክፍለ ዘመን ወጣት በተሰኘ መጽሐፍ ላይ ቆይታ አድርገናል። በርከት ላሉ ለአድማጭ ቤተሰቦቻችን ያንን መጽሐፍ በስጦታ ሰጥተናል። ብዙ አድማጭ ቤተሰቦቻችን አንብበውም ምስጋናቸውን ነግረውናል ማለት ነውና ዛሬም እንግዲህ የወጣትነት ጊዜ በብዙ ነገር የሚገለጽ ነው። ብዙ ኃይል ያለበት፣ ብዙ ንቃት ያለበት፣ ብዙ ጉልበት ያለበት፣ ብዙ ፍላጎት፣ ብዙ አይነት ስሜቶች፣ ውሳኔዎች ያሉበት ነውና በጣም በጉጉት የሚጠበቅ ከህይወታችን አንዱ ያለ ጊዜ ነው። እንዲሁም ደግሞ ወላጆች፣ አስተማሪዎች፣ ማህበረሰቡ፣ መንግስት፣ ሁሉም ነገር እዚህ ወጣት ላይ ባለው አቅም ባለው ልክ ኢንቨስት ማድረግ ይፈልጋል፣ መስጠት ማካፈል ይፈልጋል እና እነሱንም ማሰራት ይፈልጋል። ዛሬ ግን እንደ ወጣት ይሄ ብዙ ተስፋ ብዙ ህልም ያለውን ወጣት ብዙ ምኞት ያለውን ወጣት ይህንን ህልሙን ይህንን ምኞቱን ወደውን እንዲያመጣ በምን ቢታገዝ ጥሩ ነው? ይሄ ሁለንተናዊ ስኬት እንዲኖረን እንፈልጋለን ሁላችንም እና ለዛ ነገር መነሻ ይሆኑናል ያላቸውን ሀሳቦች የወጣት አገልግሎት መሰረታዊያን እንግዲህ መጽሐፍ ነው። ከዚህ ከመጽሐፉ የተወሰዱ በርከት ያሉ ሀሳቦች አሉን። ለስንት ውድ አድማጭ ቤተሰቦቻችን ይህን መጽሐፍ እሰጣለሁ ብለኛል ዛሬ? አንቺ ወደድሽው ነው ይል። መልካም። እንግዲህ በእኔ ፈቃድ ከሆነ እኔ ጋ ያው ትንሽ ነገር አልወድም ብዙ ጊዜ ይሰጥና በርከት አድርገን ለአድማጭ ቤተሰቦቻችን እንሰጣለን። በጣም ብዙ እንሰራበታለን። በደንብ ወደ መንፈሳዊው ዓለም የተጠጋ ነው። ግን እያንዳንዱ ምድራዊ ዓለማችንን እንዴት አድርገን
ከመንፈሳዊ ዓለም ጋር አስተሳስረን ተጋግዘን ማደግ መለወጥ እንችልበትን በርከት ያሉ ሐሳቦች ያዘ ነው። እንግዲህ በርከት ያላችሁ ዳንማጭ የተቦቻችን እድለኛ ተሆናላችሁ ብያስባለሁ። ሁሉ ጊዜ ካናንተ ምንጠብቀው አሳማኝ የሆነ ምክንያታችሁ ነው ይሄን መጻፍ ለማንበብ በ0979777778 ላይ ቴክስት አድርጉልን ወይንም መልእክት አድርጉልን። እድለኛ ለሆናችሁ እኛ መልሰን የምናሳውቃችሁ ነው የሚሆነውና ወሪያ ጥያቄ ባደርግ መልካም ነው ያልኩት። እንግዲህ ሁሉም ነገር ያው በጊዜው ሲሆን ውብ ነው አይደል? መጻፉም እንደዛ ነው የሚለውና እንደወጣት ይሄ ጊዜያችን ውድ ጊዜ ነው። በጣም ብዙ ነገር ምንወስንበት፣ በጣም ብዙ ነገር ለማወቅ ምንጓጓበት፣ ብዙ አይነት ፍላጎቶች ምናስተናግድበት፣ አቅጣጫችንን ለማግኘት ለመለየት በጣም ብዙ መንገዶችን ምንጓዝበት ብዙ አቅጣጫዎችን ምንሞክርበት ጊዜ ነውና በጣም እድለኛ የሆኑ ወጣቶች ይህንን ጊዜ ተጠቅመውበት ውጤታማ ስኬታማ ሆነው ትልልቅ ቦታዎች ላይ ይገኛሉ። አብዛኛው ወጣት ግን ይህንን ጊዜውን ደግሞ ወጣት ነኝ፣ ልጅ ነኝ፣ ጊዜ አለኝ፣ ካሁን በኋላ የቀረኝ እድሜ ይበልጣል በማለት ደግሞ መንገድ ስቶ አቅጣጫውን ስቶ ደግሞ አልባሌ ቦታዎች ላይ የምናገኛቸው ወጣቶች በርከት ያሉ ናቸው። ና እንደ መግቢያ ያህል ብንጠቀመው ብዬ ያሰብኩት ያው ሁሉም ነገር ጊዜና ወቅት አለው። ስለዚህ ወጣቶች እንዴት ጊዜያቸውን በአግባቡ ቢጠቀሙ መልካም ነው፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገርስ ደግሞ ለዚህ ለወጣቱ ምን አይነት ትኩረት ቢሰጠው መልካም ነው ትላለ? Thank you. አመሰግናለሁ። መጀመሪያው ካነደረሰ ብለሽኛል አልመለስኩኝ ማሳብሽን ስትጨርሽ ብዬ እንኳን አብሮ አደረሰን ማለት ፈልጋለሁ። አንቺንም አድማጮችሽን እንኳን አብሮ አደረሰን አመሰግናለሁ። 2016 የሰላም አመት ይሁንልን። 2017 2017 እውነት ነው። አሜን። አሜን ይሰላም ያርግልን። ለሁላችንም፣ ለልጆች፣ ለአዋቂዎች፣ ለወጣቶች፣ ለሁሉም ሰው፣ ለሀገራችን ሁሉ አሜን። አዎ የሰላም አመት ይሁንልን። ውስጣችን ሰላም ይሁንበት፣ ቤታችን ሰላም የሚሆንበት፣ አካባቢያችን ሰላም የሚሆንበት፣ ሰላም የሚበዛልን አመት እንዲሆንልን እመኛለሁ። አሜን ያድርግልን። ከጥያቄ ወደ ጥያቄዎቻችን ደግሞ ስንመጣ ከወጣቶቹ አንጻር ስናስብ ምናልባት ስለ ወጣቶች ሲታሰብ ወጣቶች አንድ የመጀመሪያ የቤተሰብ ውጤት ናቸው ወይ ፕሮዳክት ናቸው የቤተሰብ ፍሬ ናቸው። ስለዚህ ልጆች ወጣቶች የመጀመሪያ ቤት ውስጥ ነው ከቤተሰብ ነው የሚገኙት። እንዲሁም ደግሞ ቤተሰብም ያሳድገዋል፣ ማህበረሰብም ያሳድገዋል፣ ትምህርት ቤት ያሳድገዋል፣ አሁን ደግሞ ቴክኖሎጂውም ያሳድገዋል። ስለዚህ ወጣቱ ላይ ምሰሩ ባለድርሻዎች ብዙ ናቸው። አንዳንድ ጊዜ ቤተሰብም ካልሰራ ማንም አይሰራም የሚባል ላይሆን ይችላል። ምክንያቱም ሌሎች ደግሞ ተገኝተው ሊሰሩባቸው የተዘጋጁ ጥሩም ያልሆኑ ጥሩም የሆኑ ነገሮች ስላሉ ማለት ነው። ወጣቶቹ ምን አይነት ትኩረት ያድርጉ ጊዜያቸውን? አሁን ይሄ ሁሉም ነገር ጊዜ አለው ወቅት አለው እና በወቅታቸው ደግሞ በትክክል ካልተጠቀሙ ቅድም ስታነሽ የነበረው አሁን ለምሳሌ የጅብ ትክክለኛ ጊዜ ማታ ነው፣ ጠዋት ላይ ከወጣ የነጋበት ጅብ ተብሎ የግራ መጋባት፣ ተስፋ መቁረጥ፣ የኮንፊውዥን ምልክት ተደርጎም ይተረታል። ያ ማለት የመንጋቱ አለመንጋቱ ሳይሆን ለሱ ጊዜው አይደለም ማለት ነው። ይሄ የነጋበት ጅብ የሚባለው ማለት ነው። ያው ወቅቱና ሰዓቱ የሚጠቀምበት ጊዜ ምሽት ነው ነበረ፣ በተቃራኒው ቀን ላይ ሲገኝ ነው ብዙ ጊዜ ኮንፊውዥን ሆኖበት። ስለዚህ ልክ እንደዛው ወጣቶች እንደ ወጣት ራሳቸው ላይ መስራት ያለባቸውን ነገር ካልሰሩ እንዲሁም ደግሞ ቤተሰብ ካልሰራ እንዲሁም ደግሞ የሃይማኖት ተቋማት በወጣቶች በልጆች ላይ ካልሰሩ ማህበረሰብም እንደ ማህበረሰብ የሚገባውን በወጣቶቹ ላይ ካልሰራ ነገ ላይ የምናገኛቸው ወጣቶች እድሜያቸውን ዘመናቸውን ያልተጠቀሙ ዞር ብለው ወደኋላ ሲያስቡ የሚቆጩ ይህንን ባደርግ ኖሮ እድሜም በተጠቀምኩ ኖሮ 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 የሚሉ ቁጭቶችና ሀሳቦች ይኖሯቸዋል ማለት ነው። ስለዚህ ከወጣቶቹ አንጻር ስናስብ ምናልባት የመጀመሪያው ነገር ምናልባት በእቅድ መመራት የሚለውን ነገር ይሄ ላይፋቸውን ህይወታቸውን ራሱ ማቀድ የኔ ህይወት ላይ ከአርባ ዓመቴ ላይ ሰላሳ ዓመቴ ላይ ሀያ አምስት ዓመቴ ላይ ምን መምሰል አለበት የሚል ነገር ህይወታቸውን ራሱ
ቢያቀዷት ህይወትን ምን መምሰል እንዳለባት ቀድሞ አቀደውና አስቦ መኖርን ቢጀምሩ ምክንያቱም የኔ ህይወት ነው ያጎት አይደለም ያክስቲ አይደለም የእናቴም አይደለም ያባቴም አይደለም ፈጣሪ ለኔ ነው የሰጠኝ ለኔ ተመደበልኝ አመት አለ ያቺን አመታት ኖራለሁኝ ማለት ነውና ስለዚህ ተተምና ነው ተቆጥራውን የተሰጠችኝ ማለት ሁሉም ሰው እንደዛ ነው የተሰጠው ስለዚህ ተቆጠረውን ደግሞ ቆራርጦ መጠቀም ተቆጥሮ የተሰጠን እድሜ ነው ስለዚህ ያንን ደግሞ ቆራርጠን መዳድበን መጠቀም አለብን ለላል ነው አንድ አስባባል አለ የማያቀድ ሰው ለውድቀት ያቀዳል አዎ ለስኬታችን ካላቀድ yes ምን ኖር ውድቀት ነው ማለት ስለዚህ ባይ ዲፎልት አንድ ሰው የማያቀድ ከሆነ አቀዶ የማይኖር ከሆነ ለውድቀት ይያል ስለዚህ ወጣቶች አመታቸውን ካላቀዱ እድሜያቸውን ነገያቸውን ካላቀዱ ምክንያቱም ምንድነው ሳይንሱ የስነ ልቦና ሳይንስ ምይነግራን ሰው በ16 አመቱ ላይ የራሱን እሴት ገንብቶ ይጨርሳል ይላል ማለት ስለዚህ በጊዜ ማድረግ ያለብን በትክክል አቀደን በህይወታችን ፕራዮሪቲ የምንሰጠው ነገር ቅድሚያ የምንሰጠው የቅድሚያ የምንሰጣቸው ጉዳዮች ምንድን ናቸው? ለምንድን ነው ምኖረው ራሱ? መኖሪ ትርጉም የሚሰጠው ምን ባደርግ ነው? ላይክ አንዳንድ ጊዜ ማንሞትም ይመስለናል ወጣት ላይ ጤናችን ሙሉ ነው ሁሉ ነገራችን ሙሉ ነው ጉልበት አለ በቃ የሰፈሩ አስተዳደር እኔ ነኝ ዋናው እኔ ነኝ የሚያስብሉ ስሜቶች ውስጣችን አሉ ቢኖሩም ግን እንሞታለን ስንሞት ሰዎች ምን በምን ቢያስተውሱን ይሻላል ብለን ብናስብ ሞት አለ ብለን ከሞትም በኋላ ራሱ ምን አሻራ ጥለን ይያለፈን ምን ትርጉም ያለ ነገር ሰርተን እንለፍ የሚሉ ጥያቄዎችን አስበን ከዛ አንጻር ላይክ እድሜ ልካችን ልናደርግ ያለውን ዋና ጉዳያችንን አውቀን ከዛ ደግሞ ለአመት ለወር ለሳምንት ለቀን አድርገን እቅዶችን አውጥተን በእቅድ ብንመራ እንደወጣት ጥሩ ነው ይያስባል ከወጣት አንጻር ስናስብ ማለት ነው በጣም ልክ ነው በጣም እንግዲህ ያው ስለ እቅድ ያው አዲስ አመት ሲመጣ በየጊዜው በየፕሮግራሙ የማይነሳበት የለም የማይጠየቁ ሰዎች የሉምና ትክክል ነው ያልከው በተለይ አብዛኞቻችን እናቀዳለን አዲስ አመት ሲመጣ ምን ኖረውን በጣም ትንሽ ሰው ምን ኖረው በጣም ቁጥራችን የሚያንሰውና ልዩነቱን ታያለህ በቅዳቸው የሚመሩ ሰዎች የት እንደሚሄዱ አውቀው የሚነሱ ሰዎች ህይወታቸው ላይ ያለውን ለውጥ ታያለ እርጋታቸውን ታያለ የሚያደርጉትን ለይቶ መኖር እነዚህ ነገሮች በደንብ ይለያሉና ትልቁ ነገር አንዱ ጊዜያችንን በአግባቡ እንድንጠቀም ግራ የተጋባው አይነት ጅብ እንዳንሆን ወቅታችንን በአግባቡ እንድንጠቀም ያደርገን አንዱ ትልቁ ያነሳው ነጥብ እቅድ ነው ስለዚህ በተቻለን አቅም እንደወጣት ጊዜን በአግባቡ መጠቀም የሆነት ሁሉም ነገር በጊዜው ውብ ነው ይላል አይደል መጻፉም ቢሆንና ይሄ የማይደገም ጊዜ ነው በጣም የሚያሳሳ ነው ከወጣትነት የማትደግመው ነውና ትኩስ ኃይል ያለበት ነው ብትሰራ በጣም ብዙ ጉልበት ያለ ሰዓት ነው ብታስብ ብትወስን ብትማር ብትሞክር ብትሳሳት ለሁሉም ነገር እድል ያለበት ጊዜ ነውና ይህንን ጊዜ ማባከን የእውነት ህይወትን እንደማባከን ነው የኛ ህይወት በእኛ ብቻ አይቆምም አይደለ ቤተሰባችንን ይነካል ማህበረሰቡን ይነካል እያደገ ሲሄድ ሀገርን ነውና ልክ ይህንን ሰው ይህንን ወጣት ደግሞ በመልካም ስንሰራበት ስንጠቀምበት ደግሞ ልክ እንደዛው ለዓለም መትረፍ እስክንችል ያደርገናልና ሌላው ምናልባት እዚህ መጽሐፍ ላይ እንደ ዓለምም እንደ አፍሪካ እንደ ሀገር ከፋፍለ ሁሉም ላይ አሁን ያለው ትውልድ ወጣት እንደሆነ ጥናቶች እንደሚያረጋግጡ ከፋፍለ አስቀምጣቸዋል የልጅነት አዳጊ ወጣት ይያልክ ሁሉንም ከፋፍለ አስቀምጣቸዋልና እነዚህ አዳጊ ወጣቶች ደግሞ የራሳቸው የሆነ ባህሪ ያላቸው በርግጥ በተፈጥሮ በሚመጣ ሊሆን ይችላል በአካል በአእምሮ በስነ ልቦናቸው የሚፈጠሩ ለውጦች አሉና በእነዚህ ምክንያት ትላንትና ምናቀው ልጅነታቸው አለ ትላንትና ምናቀው ታዛዥነት አለ አድማጭነታቸው አለና በዚህ በሚመጡ ለውጦች ምክንያት ግን
በቃ አሁን እኔ ለራሴ እኔ ራሴ በቂ ነኝ እኔ ራሴ አቃለሁ እኔ ነኝ ማድረግ የምችለው እኔ ነኝ መወሰን የምችለው ውይ በቃ እስቲ ተውኝ ምናምና አንዳንዴ በጣም ነው ፈገግ የምለው ታናናሾቼ ላይ ምናምን አያቸው እና አንዳንዴ በይሄ ተፈጥሯዊ ለውጡ ራሱ የሆርሞኑ የምኑ የምኑ የሚያመጣቸው ነገሮች አሉ እና ያንን በጣም ጥበብ ያላቸው ቤተሰቦች ካሉን ይረዳሉ ያንን እንዴት መያዝ እንዴት ማስተዳደር እንዳለባቸው ያውቃሉ እና አሁን ጊዜ ላይ ግን አይተህ ከሆነ ልክ እዚህኛው ወቅት ላይ ሲሆኑ ይሄ ብቻ መሆን ከኩያቸው ጋር ብቻ መሆን መፈለግ ከራሳቸው ጋር ክፍላቸውን ዘግቶ መቀመጥ ስልካቸውን ይዘው ለብቻ መሆን እነዚህ ነገሮች ሲሆን እንደ ቤተሰብ አንዳንዴ የማይታዘዙ ውይ በቃ እሷ እኮ እሺ ካለች እሺ ነው እምቢም ካለች እምቢ ነው አትመለስም እኮ እሱም በቃ እሱ ያለው ካልሆነ እንጂ እሺ የሚል ልጅ አይደለም ብለን እነዛ ልጆች ላይ ወጣቶች ላይ ደምድመንባቸው ከዛው እናገላቸዋለን ሳናቅ አብዛኛው ጊዜ እውነታው ይሄ አይደለም ብዬ አምናለሁ እኔ በግሌ መጻፈም ላይ እንዳስቀመጥከውና እንደዚህ አይነት ለውጦች ሲመጡ ልክ ይሄ ወጣትነት እድሜው እንዳልኩ ቅድም እንደጠቀስኩት በአካልም በአእምሮ በስነ ልቦናው እንደዚህ አይነት ለውጦች ሲመጡ ተፈጥሮ በራሱ ያመጣባቸው አለ ከዛ ደግሞ ወጣቶች ራሳቸው የሚያስተናግዱበት ለዛ ለውጥ መልስ የሚሰጡበትና የሚቀበሉበት መንገድ አለና እነዚህ ወጣቶች ግን እንረዳቸው ነው እነሱ ልናግዛቸው ምን ይችላል እንዴት ብናቀርባቸው እንዴት አብረናቸው ብናገለግል ነው ወጣቱ ህይወቱ ላይ ወይንም ሁለንተና የሆነ ስኬታማ እንዲሆን ማገዝ ምን ይችላል እነዚህን ባህሪያቶች ብናነሳ ብዬ ወደድኩ። በጣም ቆንጆ ጥያቄ ነው። በጣም ጥሩ ጥያቄ ነው። ለብዙዎቻችንም ጥያቄ የሚሆንብን ነገርም ነው። ጥያቄ የሚሆንብን እድሜ ነው። ጠቅላላ አድርገን ይሄ የወጣትነት እድሜ በተለይ ከልጅነት ወደ ወጣትነት የሚሸጋገሩበት ወይ ደግሞ ከልጅነት ወደ አዋቂነት የሚሸጋገሩበት እድሜ ነው። ስለዚህ ምንድነው ጥናቶች የሚሉት እድሜ ነው ራሱ የነውጥ እና የለውጥ ጊዜ ነው ነው የሚሉት ይሄ እድሜያች ሰውነታቸው ላይ ለውጦች አሉ። እነዚህ ለውጦች አንዳንዶቹ አካላዊ ለውጦች አሉ። የአይምሩ ለውጥ አለ። የስነ ልቦና ለውጥ አለ። ማህበራዊ ለውጦች አሉ። እና የእነዚህ በህይወታቸው ውስጥ ወይ ደግሞ በአሁን አንድም ለውጡ የለውጡ መንስኤዎች ሁለት ናቸው። የመጀመሪያው በዘረመል ከወላጅ በሚወረስ በዲኤንኤ በተለምዶ ዲኤንኤ የምንለው በዘረመል የምንወርሰው ነው። እነዚህ ነገሮች ወዴት ያመሩናል? የሆርሞን ለውጦች እንዲኖሩ ስለዚህ በሰውነት ውስጥ አንዳንድ ለውጦች እንዲኖሩ ያደርጋል። እነዚህ የሆርሞን ለውጦች ደግሞ የአካል ለውጥ የሆኑ ሼፖች ለውጦች ይመጣሉ ማለት ነው። እና እነዚህ ለውጦችም ምን ይዘው ይመጣሉ? ሁሉ ጊዜ የትኛውም ለውጥ ፍላጎትን ይዞ ነው የሚመጣው ማለት ነው። አሁን ልጆች ላይክ 8 አመታቸው ላይ 7 አመታቸው ላይ ወይ ደግሞ በተለምዶ ከ9 አመት በፊት ጥቁር ማለት ጥቁር ነው ለነሱ። ለምን ጥቁር ሆነ አይሉ። ነጭ ከሆነም ነጭ ነው በቃ ይሄ ነገር አባቢ ምንድነው ነጭ ነው እሺ በቃ ነጭ ነው ብለው ነው የሚወስዱት። ልክ 11 አመት ሲሆናቸው ይሄ ነገር ምንድነው ቀይ ነው ለምንድነው ቀይ ሆነ መጠየቅ ይጀምራሉ። ቢጫ መሆን አይችልም እንትን መሆን አይችልም ለምን ቢጫ ሆነ ለምንድነው እንደዚህ ሆነ ይሄ ነገር እዚህ ጋር እየተቀመጠ እዛ ጋር መውሰድ አንችልም ለምን እዚህ ጋር ብቻ ይቀመጣል ይላሉ። ሰውን ይጠይቃሉ፣ ወላጅ ይጠይቃሉ፣ ተፈጥሮን ይጠይቃሉ። በሁሉም ነገር ክስ ሁሉንም ነገር ክስ ይማረግ ነው የሚጀምሩት። ሰውን ብቻ ፈጣሪንም ለምንድነው የፈጣሪ ጥሩ ነው ካላችሁት ለምን ክፉ ነገር ይፈቅዳል? ጥሩ ከሆነ ያቃል ያቀም ያቃል ካውቀስ ለምን ጥፈጥፎ ነገር ይፈቅዳል ይላል። ሶ አሁን እነዚህ መጠያቃቸው እነዚህ ለውጦች አሁን ለምሳሌ ይሄ የአይምሮ ለውጥ ነው። የአይምሮ ለውጡ የአይምሮ ፍላጎት ይዞ መጣ ማለት ነው። በፊት አይምሮአቸው ማገናዘብ ስለማይችል አንድ ነገር ነው ከተባለ ያንን ይይዛል። አሁን ግን ራሽናላይዝ ማድረግ ይጀምራል። ማገናዘብ ይጀምር ማሰብ ይፈልጋሉ፣ ምክንያታዊ መሆን ይፈልጋሉ። አሁን አንዳንድ ጊዜ ወላጆችም ይሁን በሃይማኖት ተቋማት አካባቢ ያሉ ሰዎችም ይሁን አንዳንድ ጊዜ ልጆችም ላይ የሚሰሩ ሰዎች እነዚህን እንደ አሉታዊ
ነገር ሊቆጥሩ ይችላሉ። ነገር ግን ልጅ እንደዛ መጠየቁ ከልጅነት ወደ ወጣትነት ሲያልፉ ሲሸጋገሩ እንደዚህ ብለው መጠየቃቸው አለ አይደለ ፈጣሪን እናመሰግንበት ነው። ልጅ ጭንቅላቱ ያስባል፣ ያገናዝባል፣ ራሽናላይዝ ያደርጋል፣ ይጠይቃል። ስለዚህ ያን ያንት እደት ፕሮሰስን እኮ በትክክል ማይሻገሩ ልጆች አሉ፣ ማይጠይቁ ልጆች አሉ፣ ራሳቸው መርዳት ማይችሉ ልጆች አሉ። ስለዚህ ይሄ ጤናማ ልጅ መሆኑ ማረጋገጫ ነው። ለምን? አይምሩ በትክክል ያደገ ነው። ስለዚህ አይምሩ ሲያድግ እውቀት ይፈልጋል። ስለዚህ ለምን ብለው ሲጠይቁ አስተምሩን፣ ነገሩን ማወቅ እንፈልጋለን፣ አብራሩልን የሚሉት ማለት ነው። ስለዚህ እነዚህን ለውጦችና ፍላጎቶችን በተለምዶ በስድስት ይመደባል። የመጀመሪያው አሁን ብዙ ወላጅም በደንብ ወይ ደግሞ ከግምት ውስጥ የምናስገባው የአካላዊ ፍላጎቱ ወይ አካላዊ እድገቱን ብቻ ነው የምናየው። አሁን ሴቶች ጡታቸው ሲያጎጠጉጥ፣ ወንዶች ጺማቸው ሲያድግ የተለያዩ ለውጦች ይኖራሉ፣ ሰውነታቸው ያድጋል እና ሲያድግ፣ ስለዚህ አሁን እያደገ ያለ ልጅ አካሉ ሲያድግ ምግብ ይፈልጋል። ስለዚህ ያገኙትን ነገር ሁሉ ነው የሚበሉት። ምግብ ካለ በቃ መብላትም ይወዳሉ፣ ብዙ እንቅልፍ መተኛት ይወዳሉ። በተለይ 11 እስከ 13 ዓመት ያለው እድሜ በተለምዶ የለውጥ የነውጥ ከወላጅ ጋር ፊት ለፊት መነጋገር መልስ መመላለስ የሚጀምሩበት እና ይህንን ደግሞ ከስሜት አንጻር ከስነ ልቦና አንጻር ደግሞ ስናይ ቶሎ ይናደዳሉ፣ ቶሎ ይደሳ፣ ትንሽ ነገር ያስደስታቸዋል፣ ትንሽ ነገር ያስቆጣቸዋል፣ ቶሎ ውሳኔ ይወስናሉ። በጣም ስሜታዊ ናቸው በዛ እድሜ ያሉን ማለት ነው። እና ሁሉም ነገር ኢሞሽናል ያደርጋቸዋል ማለት ነው። ሶ በዚህ ጊዜ እነዚህ ለውጦች አሁን ለምሳሌ ከዚህም አለፍ ስለሆን ለምሳሌ 14 ደግሞ ስናልፍም ይህ ትንሽ በደንብ ማገናዘብ የሚጀምሩበት ነው። ወጣቶቹ በጣም ጉልበታም የሚሆኑበት ነው። ይህ ታዋቂ ሰዎችም የሆነ በሆነ ነገር ታዋቂ የታወቀ ሰው ማምለክ መከተል ምናምን የሚጀምሩበት እድሜ ነው። ሴቶቹ የወንዶች ትፎዞ ምናምን የሚፈልጉበት፣ ወንዶቹ ደግሞ ለመታየት ብለው በጡንቻቸውን የሆነ ነገር ማድረግ እንፈልግበት እና ቅድም ያነሳሽው ነገር አለ። አሁን ከስነ ልቦና አንጻር በር ዘግቶ መቀመጥ ምን አይነት ትርጉም ነው ያለው? እሱ ምን አማርኛ ነው የሚሰጠው? አሁን ለምሳሌ በር ዘግታ ስትቀመጥ አንዳንድ ጊዜ አይ ከሰው ጋር መቅረብ ስለማትፈልግ ነው፣ ብቸኝነት ስለምትፈልግ ነው እንላለን። እውነታው ግን እንደዛ አይደለም። በትክክል እነዚህን ልጆች እንደዚህ የሚያደርጉ ልጆችንም እንኳን ስናያቸው ስንጠይቃቸው፣ ጥናቶችም ሲደረጉ ፈልጉኝ ነው፣ እኔ ጠያቂ እፈልጋለሁ፣ ትኩረት እፈልጋለሁ። በር ዘግቼ ስቀመጥ የማሚ አቴንሽን እኔ ጋር ነው የሚሆነው፣ የማሚ ትኩረት እኔ ጋር ይሆናል፣ የአባቴ ትኩረት እኔ ጋር ይሆናል። ምን ካደረግኩኝ? በር ዘግቼ ከተቀመጥኩኝ። ምን ሆና ነው የሚለው ነገር ያስጠይቃል፣ ጥያቄ ይፈጥራል በደንብ። ምክንያቱም እንዲሁም ምንድን ነው ጥናቶች የሚያሳዩት በዚህ እድሜ ያሉ ልጆች ትልቁ ፍላጎታቸው ከተለያዩ ፍላጎቶች ተደርድረው ከሁሉም ፍላጎቶች፣ በእርግጥ ያ ፍላጎት የሁሉም ሰው ልንል እንችላለን፣ መፈለግ የሚባለው ነገር ዋና ጉዳያቸው ነው። በቃ መፈለግ፣ አባቴ ይፈልገኛል፣ እናቴ ትፈልገኛለች፣ በሃይማኖት ተቋማት ውስጥ ያሉ ሰዎች አስተማሪ ይፈልገኛል፣ ወንድሜ ይፈልገኛል፣ ሰንበዲ ይፈልገኛል። መፈለግ፣ የትኩረት ውስጥ መግባት፣ መፈለግን በጣም ነው የሚፈልጉት ማለት ነው። ስለዚህ አሁን የሆኑ ባህሪያት ሲያሳዩ ይሄ እነሱ የሴንተር ኦፍ አቴንሽን የትኩረት ዋና መሆን ይፈልጋሉ። ምናልባት ታዲያ ልንስትም እንችላለን። አሁን ለምሳሌ እንደዚያ በር ዘግተው ሲቀመጡ አይ በቃ ከራሱ ጋር መሆን ፈልጎ ነው ወይ ከራሷ ጋር መሆን ፈልጋ ነው ብለን ብንታቸው፣ እነዚህ ልጆች ደግሞ ድጋሚ ለካ ትኩረት መስጠት አይፈልጉም፣ ለካ አይፈልጉኝም የሚል እኮ አመለካከት ውስጣቸው ላይ ሊቀር ይችላል ማለት ነው። በደንብ እንደዛ ነው ደግሞ በብዛት የሚሆነው። ስለዚህ አንዳንድ ጊዜ ሆን ብለው እንኳን አንዳንድ አሁን ለምሳሌ ሆን ብለው እንኳን እንደዚህ የሚያደርጉበት ጊዜ አለ። ሪሰርች የሚሰሩበት ለእናታቸው እንደምፈልጋቸው እንደማፈልጋቸው፣ ወይ ደግሞ የሆነ እነሱ ላይ የሚሰራ ሰው እንደሚፈልጋቸው እንደማይፈልጋቸው ለማወቅ ሆን ብለው መገኘት ባለባቸው ነገር ላይ አይገኙ ይቀራሉ። ከዛ ይደወልልኛል አይደወልልኝም ከዛው እንደ ማስረጃ ሊወስዱት ማለት ነው። ኤግዛክትሊ። እና ይህ በትክክል በይዜ ብዙ ጊዜ ከእነሱ ጋርም ስለምሰራ አያቸዋል እና ይነግሩኛል። እና ለምሳሌ አንዳንዴ ከቤት እንኳን ጠፍተው ወላጅ እየፈለጋቸው ከዛ ማን ነው የሚደውልልኝ? ወንድሜ ደወለ
አባቲ ደውል ይፈልገኛል እናቲ ደውል እንትናማ እስካሁን አልደውለልኝም እኔ ጠፍቼ እንዴት ነው ማይፈልገኝ እ በነገራችን በጣም ከባድ ነው አሁን አንዳንድ ውሳኔዎችን እኮ ከባባዱ ውሳኔዎች ሲወስኑ ምናያቸው ምናልባት እነዚህ ነገሮች ያጠራቀሙ ውስጣቸው ያስቀሩም ሊሆን ይችላል ኤክዛክትሊ አሁን በትክክልም መፈለግ የሚባለው ነገር በተለይ ቲኔጆች ላይ አማጽያ እንደሚያምጹ በቃ ማይታዘዙ ምንላቸው በደንብ ሰው ይፈልጋሉ በጣም ነው ሰው የሚፈልጉት ፈጣሪንም ይፈልጋሉ በቃ የሚፈልጋቸውን አጣጫ የሚያሳያቸውን የሚያስተምራቸውንም ሰው ይፈልጋሉ ግን ይሄ መጀመሪያ ላይ ይፈልጋል ወይ የሚለውን ነገር እንዲመለስላችሁ ይፈልጋሉ በጣም ነው የሚገርመው እኔ ማለት አንተ ያው በጣም ብዙ ቤት እየገባው ነው ምክንያቱም በቃ እኮ ተፈጥሮ ነው ብለን እናልፋቸው አሁን አንዳንድ ልጆች አይተከውነ እንግዳም ሲመጣ ከጓደኛም ዘመድ ቤትም ሲሄዱ ቶሎ የሚግባቡ ቶሎ ሰው የሚቀርቡ አይነት ይሆናሉና በተለይ አሁን ላይ ደግሞ እየበዛ የመጣው ዝም ማለት የራሳቸው ስልክ ከያዙ ታብ ከያዙ ከራሳቸው ጋር ብቻ መሆን ይሄ ወይ ሳማኩ ሰው ጥፉናት ምናምን ሰው ቀናብላ ማታይ ምናምን የሚባሉ ልጆች አሉና እየገረመኝ ነው ለካሳናቀላቸው እነሱ ምናልባት በራሳቸው ጥናት ቀድም እንዳልከው ምን ያህል ሰው ይፈልገኝ ነው ምን ያህል ሰው ይወደኛል ምን ያህል ሰው ለኔ ግድ ነው የሚለው ነገር ጥናት እየሰሩ ነውና እኛ ደግሞ ወደም ቢተረዳናቸው ያገዝናቸው በቃ ነፃነታቸውን ይጠብቅንላቸው እየመሰለንም ሳናቆይ የገፋን ነው እንዴ ያልኩኝ ያሰብኩኝ ነውና በጣም ነው የሚገርመው ያ ትንሽ ማይሎችን በተለይ ደግሞ እንደዚህ ከልጅነት ወደ አዳጊ ወጣትነት በሚገቡበት ጊዜ ከተለመደው ወጣ ብሎ አሁን ለምሳሌ የነሱን ቋንቋ ማወቅ ነገሮችን የሚረዱበት ማወቁ ሊጠቀም ይችላል ስሜታቸው ምንድነው የሚያረጋቸው በስሜታቸው የሚሰማቸው ነገር አለ አሁን ለምሳሌ ጓደኛ የሚባለው ነገር አሁን ለምሳሌ ይሄ ከጓደኛ ጋር ምንም አይነት ጓደኛ እንዳይኖርሽ ብንላቸው ሊያደርጉት አይችሉም ለምን በዛ እድሜ ላይ ጓደኛ ይፈልጋሉ ያስፈልጋቸዋል በደንብ ያስፈልጋቸዋል ይሄ ተፈጥሮ ራሱ ጓደኛ እንዲኖራቸው ይሄ ሪሌሽንሺፕ ጓደኝነት የሚባለው በተለይ ከ15 አመት ከ13 አመት እስከ 11 እስከ 13 ያሉት በብዛት ግር ብለው ይገባሉ ግር ብለው ይወጣሉ ግን ማለት ነገር አላቸው ይሄ ሩጫ ሩጫ ማለት ግር ማለት አላቸው ግን ልክ 15 አመት እስከ 17 አመት ሲሆናቸው ግን ሞሮፍ ጓደኛ ቤስት ጓደኛ ይኖራቸዋል የጠበቀም ጓደኛ ይኖራቸዋል በቃ ይሄ ለትልቅ ሰው እድር ምናምን ምናምን እንደሚያስፈልገው ይሄ ቁም ነገሮች ትልቅ ሰዎች ቁም ነገር ብለው የሚያወሩት ነገር እንዳላቸው ጓደኛ በዛ አድሚ ዋና ነገር ለጓደኛቸው ብለው በማይሆን ላይፍ ውስጥ ሊገቡ ይችላሉ እና የሚያደርጉትን አብዛኛውን ነገር ጓደኞቻቸው ይሄ ሶሻል አሁን ለትልቅ ሰው ማህበራዊ ህይወት የሚባለው ነገር አለ አይደል የነሱ የታችኛው ማህበራዊ ህይወት ማለት ደግሞ ጓደኛ ስለዚህ ለዛ ነው ይሄ ጓደኛ የጓቻ ግፊቶች የሚባለው ነገር አንድ ጤናማ ነው መፈለጋቸው ስለዚህ ወላጁን ካን አንድ ጓደኛ እንዳይኖርሽ ከጓደኛ ጋር እንዳላይሽ ከሰው ጋር እንዳላይሽ ምናም ማለት ሳይሆን ጓደኞቻቸው ማን እንደሆኑ ማምረጥ እንዲችሉ መምረጥ እንዲችሉ ስለ ጓደኞቻቸው ስለ ውሏቸው ምናልባት ጓደኞቻቸውን ቤት እንዲያመጡ ምክንያቱም እኛ ጓደኛ አይኖራችሁ ካለን ተፈጥሮ ፈጣሪ የፈጠረልን ያፈላጉት ውስጣችን አለ ስለዚህ በድብቅ ያደርጉታል በድብቅ በሚያደርጉበት ጊዜ ደግሞ ድብቅ ለምምሎች ሊኖራችሁ ይችላሉ እንዳይሆን ስለዚህ ያንንም ነገር ሶሻል ኒዳቸው አሁን ለውጡ ሶሻል ማህበራዊ ፍላጎት ይዞ ይመጣል የአይምሮ ፍላጎት ይዞ ይመጣል መንፈሳዊ ፍላጎት ይዞ ይመጣል አካላዊ ፍላጎት ይዞ ይመጣል ስለዚህ እነዛን ፍላጎቶች ደግሞ በተገቢ መንገድ ነው ፕሮቫይድ መስጠት ያለብን ወይ ደግሞ ማከም ያለብን ወይ ደግሞ በተገቢ መልኩ እንዲያደርጉት ብናገዛቸው ደግሞ በደንብ ከባድ ማህበረሰብም አይደለም ያዳጊ ወጣቶች የሚባል ትንሽ ነገር ነው የሚፈልጉት ይሄ መግቢያውን ካወቀን በቃ ይሄምን ለውን ነገር ይዘማሉ ያደርጋሉ ተላላቅ ነገሮች ለቤተሰብ የሚጠቅም ለሀገር የሚጠቅም ነገር ያደርጋሉ በጣም የሆነ ትልቅ ነጥብ ነው ያነሳውና በእርግጠኝነት ውዳርማጭ የሰዎቻችንም መለስ ብለው ወደ ልጆቻቸው ማየት የሚችሉበት መድል ይከፍታል ብዬ አስባለሁኝ ምክንያቱም አሁን እንግዲህ ያው ትምህርት ቤት
የሚገቡበት ነው የተጀምሯል። ትምህርት ቤት ሲሄዱ የሚግባቡትን የሚቀርባቸውን አንዳንዴኮ ለቤተሰብ ማትናገረው ለጓደኛ ብቻ ማትናገረው ሚስጥር ብለሃል። ቤተሰቦች ውሉን ምናምን ማያውቁት ጓደኛ ውሉን ያውቃል። ቤተሰቦች ምን እንደሚያስደስት ምን እንደሚያበሳጭ ሳያውቁለ የቅርብ ጓደኛ ያውቃል ይረዳል ምናምንና እንዳልከው ነው ሁሉ ነገር ከልክለን አይሆንም። በተለይ ወጣትነት ላይ ሴት ስትሆን እድሜ እየጨመረ ሲመጣ 16 17 18 ምናምን ላካባቢ ላይ ፎከስ የሚያደርጉ እንዲያደርጉ በቃ ትኩረታቸው ሙሉ እንዲሆን ይፈልጋው ትምህርት ቤት አንዳንድ በጣም እምነቱ ላይ በጣም ጠንካራ የሆነ ወደ መንፈሳዊ ዓለም ጥሩ ልማድ ያለው ቤተሰብ ከሆነ ወደዛም ቦታ እንዲሄዱ ትንሽ ሚያግዝ ሚደግፍ አብሮ ሚሄድ የተባረከ ቤተሰብም ይኖራልና ወክቱ ደግሞ አይተው ከሆነ ይሄድ ሚ ላይ ሁሉ ነገር መሞከር የሚፈልግበት ነው። ሁሉ ነገር ማየት የሚፈልግበት ነው። ያለህን ነገር ማሳየት ማሳወቅ የምትፈልግበት ጊዜ ነውና በርግጥ እንደወጣት በጣም የፈተና ጊዜ ብዬ ነው አስባለሁ። ጊዜው ከባድ ነውና ይህንን ደግሞ ማሳለፍና ማሸነፍ የምንችለው ቤተሰቦቻችን ካገዙን በደንብ ወደ ፈጣሪ ከተጠጋንም ነው ብዬ አስባለሁኝና እንደው በዚህ መንገድ ላይ ቤተሰብ ትኩረት አድርገን ብናገዛቸው ስታነሺ ሁለት ሐሳብ ነው ያነሳሽው ያቻ ግፊት የሚለውን ነገር እና ወላጆች ደግሞ የወላጅ አስተዋጽኦ የሚለውን ነገር አሁን ካቻ ግፊቱን ጀምር መሰለኝ ቆራጥን እሺ ስለ ፒር ፕሬሸር ስናነሳ በዚህ ድሜ ላይ ያሉ ልጆች ማንኛውም ወጣት ይሄ ያቻ ግፊት የሚባለው በርግጥ ወጣቶቹ ዘንድ ትንሽ ክብደት አለው። ምክንያቱም ከማገናዘብ አንጻር ሁሉም ነገር እሱ ስለሚመስለን ማለት ነገር ግን ያቻ ግፊት በማንኛውም እድሜ በተመሳሳይ አካባቢ ያሉ ሰዎች ይሄ ተቀደምኩ አይነት ነገር የመሽቀዳደም ነገር ተበለጥኩ አይነት ነገር በልጬ ላሳይ አይነት ነገር እነሱን ለምሳል አይነት ነገር ይሄ ያን ሁኔታ የመምሰል ለመምሰል መፈለጉ ነገር ይሄ የሰው ባህሪ ነው። ሶ ወጣቶቹ ጋር ስንመጣ ግን ይዟቸው ወደማይሆን አቅጣጫም ይዟቸው ሲሄድ ይታያል። ለምን አሁን ለምሳሌ ቤት ውስጥ በደንብ ሴቶቻቸውን እንዲገነቡ ምን አይነት ሰው እንደሆኑ ማንነታቸው ምን እንደሆነ ትክክለኛው ማንነት ማለት የሰው ውስጣዊ ማንነቱ ነው። ስለዚህ ውስጣዊ ስብዕናቸው ላይ በደንብ ካልተገነባ የሚያዩት ነገር ሁሉ ሊረብሻቸው ይችላል ማለት አሁን ከወላጅ አይ ቲንክ ፒር ፕሬሸሩን ምናልባት ጊዜ እንዳያንሰን ስለው ወደ ወላጁ ልመለስ መሰለኝ። ከወላጅ ጋር ስናነሳ አሁን ለምሳሌ ወላጆች ልጆች የሆነ ነገር ይዘው ይመጡና አንዳንድ ጊዜ እንትን እኮ ማሚዬ ለምሳሌ ስለ ሪሌሽንሽፕ ስለ ጓደኛ ለምሳሌ ተቃራኒ ጾታ እንትና የሚባል ልጅ ማሚ ብላ ስታነሳ ማን ነው ያልሽው እዚህ ቤት ምንድስም ብለሽ እንደዚህ ማለት አንቺ እኮ ገናንሽ እንዲህ በዚህ ድሜ ማለት ግን አሁን ልጆቹ ከአምስት ዓመት ሰባት ዓመታቸው ላይ አሁን ለምሳሌ እኔ የሳንዴ ስኩል አስተምራለሁ እና አንዳንድ ጊዜ ሳንዴ ስኩል ላይ ቦይፍሬንድ ገርልፍሬንድ ተጣልተው ይመጣሉ እና ለማስታረቅም ከባድ ይሆናል አንዳንዴ ምልልሽ ነው። በትንሽ እድሜያቸው የወጣትነት እንትን ማሳደግ ጀምሯል። ስለዚህ ወላጅ ምን ያደርግ በዚህ ጊዜ አሁን ወላጅ ለምሳሌ ኦ ዳኒ የሚባል ልጅ ነው ዋው እሺ ቆይ ቡና ላፍላና ቁጭ ብለን እናወራለን ብትላት ማሚ አዳምጣ አንቺ ምን አሰብሽ አረ እኔ ልጅ ነኝ ትምህርት መማር አለብኝ አላሚን ከግን ማድረስ አለብኝ ነው የምትለው። ነገር ግን ልክ ወዲያው ማሚ ግን አፏ የምታዘጋ ከሆነ ከዚህ በኋላ ማሚን ልታማክራት ድፍረት አይኖራት ትፈራለች ሁሉን ነገር በድብቅ ማድረግ ትጀምራለች። አሁን ያልሽው ዋጩ አባትሽም እንዳይሰማ ይባል ወንድምሽ እንዳይሰማም ይባላልና ግን ቢወያዩ ብናቀርባቸው እድል ቢሰጣት ለምን ስትወራ እንድታስባለች ማለት ለምሳሌ ነው ይሄን ነገር ያነሳ ነው። ለምሳሌ የሆነች ነገር አጥፍቶ ቢመጡ ማሚ ይሄን ነገር አደረግኩኝ ተሳሳትኩኝ ምናምን ሲሉ እንዴት እንደዚህ ታደርጋል እንዴት ታዋረደናል በከበተከበርንበት አገር እንደዚህ ይባላል። ኦኬ
እስቲ ምን እንደሆነ ነው ለምን እንደዚህ ስለተገባች አልክ ማን ይገፋፋ እኔም እኮ እንደዚህ ተሳስቼ አቃለሁ አጥፍቼ አቃለሁ በቃ ሌላ ጊዜ እንዳታጠፋበት ቻለ መጣን ብንል ሰው መሆናችንን እኛም እናጠፋ አጥፍተን እዚህ ድረስ መሆናችን ብንነግራቸው ምናልባት ትንሽ ጥፋት ሲያጠፉ ራሳቸውን ለማጥፋት ራሳቸውን ለመጉዳት ላይሮጡ ይችላሉ ለነይዛቸው ለነመራቸው እንችላለን በያስባሉ መልካም እንቀጥላለን በጣም ነው ማመሰግነው ኢንጂነር ወላጅ በልጁ ነው ደስታው ማሐዘኑ ሁሉ ነገር የሚገልጸውና የልጁ እድገት የልጁ ጤናማነት የልጁ ደስተኝነት የልጁ ስኬት እሱ ይበለጥ ያኖረዋል እሱ ይበለጥ ጤነኛ ያደርገዋልና ቀላል ነገር አይደለም ዛሬ ያነሳን ያለ ነው ያድማጮቻችንን መልእክት እንደሚያሳውቀንም እንደዛው ነውና በጣም ትልቅ ሐሳቦችን ያነሳን ነበር በተለይ ወጣቶች አደግንበት በሚሉ ሰዓት እድሜያቸው እየጨመረ በሚሄድበት ሰዓት ከኩዮቻቸው ጋር ካቻቸው ጋር እንዴት እንደሚቀርቡ ጥቅምም ጉዳትም እንዳለው ያያየን ነበርና ወጣቱም ደግሞ ልጆቻቸውን በደንብ መቅረብ እንዳለባቸው ልጆች አዳዲስ ነገሮችን ሲያውቁ ሲሞክሩ ከመናስደነግጣቸው ይልቅ መቅረብ አለብን ጊዜ ሰተን አድመጠናቸው የነሱንም ሐሳብ ተቀብለን ውሳኔያቸው ምን እንደሚሆን ያው አቅጣጫ ተቋሚ ነው አይደለ ብዙ ጊዜ ምን ሆኖ በነሱ ህይወት መወሰን መፍረዱ ትንሽ ይከብዳል ግን ደግሞ ቅድም አንተም ስታነሳ እንደነበረው የተለያዩ ክስተቶች ሲኖሩ በተለይ እድሜ እየጨመረ ሲመጣ ከተቃራኒ ጾታ ጋር ያለን ግንኙነት ፍላጎቱ ስሜቱ እየጨመረም ይመጣበት ሰዓት ነው ምንፈታተንበት ሰዓት ነው በሴቷ በኩል በጣም ብዙ ጥያቄዎች የሚቀርቡበት ሰዓት ነው ወንዱም እንደዛው የሚፈተንበት ሰዓት ነውና በዚህ ሰዓት ላይ ወላጅ በደንብ መቅረብ አለበት በደንብ ማገዝ አለበት ብያምናለሁኝ ቢቻል እንደ ጓደኛ ውሉን መጠየቅ ውሉን ማወቅ የሚፈልጉትን የሚያስደስታቸውን እነዚህ ነገሮች መከታተል እነሱ ለሚፈልጉት ውጤት ወይንም እኛ ልጆቻችን ነገ ሆነው ብናይ ደስ የሚለን ነገር እንድናይ ዛሬ ሰራነው ነው አይደል ዛሬ ዘራነው ነው መልሰን መናጭደውና ትልቅ ነገር ያነሳን ነበርና ከዚህ ጋር እንደው አያይዘን ወጣቶች ወደ መንፈሳዊ ተቋማት መቅረባቸው ወይንም አገልግሎታቸው በራሳቸው ላይ በርግጠኝነት ያው ከሌላው በተለየ በራሱ የሚያተርፉበት በረከት የሚያገኙአቸው ጸጋዎች ይኖራሉ ይያስባሉና ለዚህም አንተ በጣም ቅርብ ነክ የሁለቱንም ህይወት በደንብ መታዘብ ይችላል ይያምናለሁኝ መጻፎም ላይ እንዳየሁኝና ለመንፈሳዊ ህይወታቸው ቅርብ የሆኑ ወጣቶች እና ደግሞ እንዲሁም ደግሞ ከመንፈሳዊው ዓለም የራቁ ወጣቶች አሉ ሲቀርቡ ምንድነው በደንብ አግኝተውበት ተለውጠውበት ተትረፍርፈው ያየኸው ከዛ ዓለም ደግሞ ሲርቁ በደንብ ይሄ ነገሮቸው ላይ ተጎድተዋል ከዚህ ዓለም ከዚህኛው ከመንፈሳዊ ዓለም በመራቃቸው ብለም ተስቀመጣቸው ሐሳቦች እና ምክረንም በዛው ተጠብቃለሁ በጣም ጥሩ ጥያቄ ነውና የሰው ሁለንተና ከመንፈሳዊነት መራቅ ስለማይችል ማለት ነውና በትክክል ቀደም ስናነሳ መንፈሳዊ ፍላጎት አላቸው በሰው ውስጥ በፈጣሪ ብቻ ሊሞላ የሚችል በፈጣሪ ብቻ እርካታን ሊያገኝ የሚችል ባዶነት እንዳለ ብዙ ጥናቶችም ብዙ ምሁራንም ያምናሉ። አንዳንድ ጊዜ እንደወጣት ደግሞ ያንን በሱስ በተለያዩ ነገሮች ለመቸለስ እንሞክራለን። ጊዜያዊ ማረጋጊያዎችን ለማድረግ እንሞክራለን። ይሄ ማህበራዊ ፍላጎቶች እንዳሉን ሁላ ስነልቦና አካላዊ ፍላጎቶች የምግብ ፍላጎትም እንዳለን በቃ ሰው ሆኖ በተፈጠረ በሰው ፍጥረት ውስጥ አምላክን የሚፈልግ ቫካንት ስፔስ ቫኪዩም አለ ነው የሚባለው። በዚህኛው ለማጠቃለል እንዲመቸኝ ለማያያዝ እንዲመቸኝ ቀድም ከወላጆች ጋር ትንሽ የጀመርነው ነገር አለ አና ትንሽ ከሷ ጋር ልጀምርና እሺ እዛ ጋር ስለ ወላጆች ልጆችን ጓደኛ አድርጓቸው የሚለውን ስሟቸው ግን ልጆችም አሁን አንድ እናት ያለችን ነገር አለ ያው እኛ መንፈሳዊ ተቋም ውስጥም ነው እኔ ፐርሰናሊ ማስተምረው በማንኛውም ቦታ የትኛውንም ሃይማኖት አስተምራለሁ ግን በዋናነት በፕሮቴስታንት በሙሉ ወንጌል ቤተክርስቲያን ውስጥ ነው ማስተምረው
እና ቸርች ውስጥ አንድ ጊዜ ፕሮግራም አዘጋጅተን ነበር እናቶችና ልጆችን ወላጅና ልጅ እንዲሁም ደግሞ ከቤተ ክርስቲያን ሰዎች አንድ ላይ ሆነን አዘጋጅተን አንዲት እናት ያለች ነገር ሁሉ ያረሰው እኛ ልጆቻኛ እኛ ወላጆቻችሁ ፊታችን የጠቆረ የገረጠው ማዲያት በማዲያት ይሆን ነው ያውቀን እንዳላወቀን ይሆን ነው መልበስ እየቻለን ማን ለብሰው እና እና ይያለ አይደለ ከሰው ተራውተን ምን ሄደው ለእናንተ ብለን እና እኛም እንድታዝኑልን እንፈልጋለን ሰዎች ነን ማሚ እንዴት ፊታችን ሲጠቁር ሲያዝን ምን ሆነሽ ነው እንድትሉን እንፈልጋለን እና እንድታዝኑልን እንፈልጋለን ብላ ስትዋራ ብዙ ጊዜ ወላጅ አሁን ወላጆች ሁሉ ነገር ይችላሉ በተለይ እናቶች ሁሉ ነገር ይችላሉ እና ያመቻላቸው የማይታመሙ የማያዝኑ አለ አይደለ ብረት እንደሆኑላ ነው እንደወጣት ምናስቡ እና ይሄንን በመተናገርበት ጊዜ በጣም በቃ ሁሉም ወጣት ነበር እንባው በቃ ዘለላ እንባ ነበር ሁሉም ወጣት ያፈሰሰ ይሰማት የነበረው ማለት ነውና እቺናትም በዛን ሰዓት የምሯን ነው ያወራችው ደግሞ እንደዚህ አይነት ነገር መስማትም ነበርብን ማለት ልጆቹ መስማት ነበርባቸው እና ከወላጅ ከወጣቶችም አንጻር ስናስብ ወላጅ ብቻ አይደለም ሐላፊነት ያለው ቤት ራሱ አንድ ተቋም ፈጣሪ በመድር ላይ የመጀመሪያው ነገር ሰውን ፈጠረ ይልና ከዛ ወንድና ሴት አድርጎ ፈጠረ ነው የሚለው ይሄ ማለት ምንድነው እግዚአብሔር ፈጣሪ ሰውን ፈጠረ ከዛ ቤተሰብን ፈጠረ ማለት እኮ ነው ስለዚህ ቤተሰብ ደግሞ ተቋም የመጀመሪያው ተቋም ፈጣሪ የፈጠረው በመድር ላይ የመጀመሪያ ጊዜ የፈጠረው ተቋም ከሌሎች ተቋማት በፊት ማለት ቤተሰብ ነው ያ ተቋም ደግሞ የወላጅ ብቻ አይደለም ኃላፊነት ያለበት ያደገ ልጅ ያደገ ያለ ልጅ በቤት ውስጥ ኃላፊነት ወላጆችን የመስማት ኃላፊነት አለበት ወላጁን የመታዘዝ ኃላፊነት አለበት ወላጁን የማክበርም የመውደድም ፍቅር የመስጠት የመግለጥ እና ወላጆች ደግሞ እንደሚሰማቸው እንደሚታመሙ እንደሚያዝኑ ለኛ ብለን ደግሞ እንደቻሉንም ልጆችም ያንንም ማሰብ አለባቸው ይላውንም ሳናነሳ ማለፍም የለብንም ይያስባል አንዱ ነው ትንሽ ተጫማሪ ከወላጅ አንጻር ደግሞ ስናነሳ አንዳንድ ወላጅ ለምሳሌ በርግጥ ኢትዮጵያ ውስጥ ብዙዎቻችን በተግዳሮት ውስጥ ነው እናድገው ትላንትናችን ሲታሰብ የኢኮኖሚ ችግር ነው በብዛት ያለው ማለት ስለዚህ በኢኮኖሚ ችግር ውስጥ እናልፍና ሁሉም ላይ መለከቶ ይችላል ግን አብዛኛው እና በጣም ተቸግረው ተምረው በጣም ተቸግረው ትልቅ ደረጃ ላይ ሲደርሱ ልጄ እኔ ያየሁትን ፍዳ አይ እኔ ያየሁትን ረሃብ አይ እኔ ያየሁትን መከራ አይ በሚል ጥሩ ቤት ይሰራሉ ጥሩ ነገር በተለይ ደግሞ ጥሩ ትምህርት ቤት ያስገባቸዋል ስለዚህ ያን በሚያድርጉበት ጊዜ አካላዊ ፍላጎታቸውን የሚያሟሉት ምናልባት ተጫማሪ ትምህርት ከሆነ ደግሞ አይምሮ ፍላጎት ያሟላሉ ግን ልጆች ደግሞ መታቀፍ ይፈልጋሉ ከአባት ጋር ቁጭ ብሎ ማውራት ይፈልጋሉ አባት እንዲዳስሳቸው አባት እንዲያቅፋቸው እናት እንድትስማቸው አባት በአባታቸው መታቀፍ መደመጥ ይፈልጋሉ ስለዚህ አንድ ወላጅ ለምሳሌ ጧት ይነሳል ልጆች ሳይነሱ ማታ ደግሞ ልጆች ተኝቶ ይገባል ስለዚህ ከልጆች ጋር ምናልባት ሳምንት ሙሉ ወር ምናምን ላይ ይገናኙ ይችላሉ ስለዚህ አሁን በእንደዚህ በመን ሆነበት ጊዜ ልጆቻችንም ያሳደገን ያለነው ፓረንት ያደረገን ያለነው እኛ ላንሆን ነው ማለት ነው ስለዚህ ወይ ደግሞ ለልጆቻችን ሙሉ ነገር ያቀርበን አይደለም ማለት ነው ለምሳሌ አካላዊ ነገር ምግባቸውን ሰጥተናል ስነ ልቦናስ መታቀፍስ መፈለግስ ማውራትስ መደነቅስ እና ልጅቷ ቆንጆ እንደሆነች መስማት ያለባት መጀመሪያ ከእናቷ ከአባቷ ከወንድሟ አሁን ለምሳሌ ላሶ ሲነግራት ልትደነቀም አይገባም ለምን አባቴ ነግሮኛል አውቀዋለሁ እኔ በቃ በራስ መተማመኗ የሚገነባው ከወላጅ በሚተሰማው ከወላጅ በሚታየው ወላጆቿ በሚሰጧት ስለዚህ ያ መፈለግ ያ መወደድ ያ መታቀፍ ቤት ውስጥ ከሌለ ውጪ ፍለጋ ነው የሚወጡት ልጆቹ ማለት ነው። ስለዚህ አሁን ወደ ሃይማኖት ተቋም ብለሽ ወዳልሽኝም ነገር ስንመጣ ስለዚህ ወላጅስ እንዴት አርጎ ልጁን እንዴት እንደሚያሳድግ ስናስተዳደግ የሚለውን ነገር ማስተማር ያለባቸው የሃይማኖት ተቋማት ናቸው። አሁን የሃይማኖት ተቋማት የተያዙ ናቸው። ስለዚህ ወላጅ እንዴት ነው ስናስተዳደግ እንዴት ነው ልጅ ማደግ ያለበት እንዴት ነው የሚለውን ነገር ማስተማር ያለባት ደግሞ የሃይማኖት ተቋማት ናቸው። ይሄን ብቻ ሳይሆን በሃይማኖት ተቋማት ውስጥ በሚሆኑበት ጊዜ ልጆች አንደኛ ይሄ ሶሻል ኒድ አላቸው ያለው በጋራ ወጣቶች በጋራ ይሆናሉ በጋራ ይጫወታሉ በጋራ የሃይማኖታዊ ትምህርቶችን ይማራሉ ሶ እሱ ነገር ራሱ ደግሞ አንድ ክፍተታቸውን የሚሞላ ነገር ብቻም ሳይሆን ለወደፊት የሚሆናቸውን እውቀት ይማራሉ ባለራይ መሆን እንዴት እንደሚቻል እሱንም ይማራሉ ያ በተጨማሪ ደግሞ በሰው ውስጥ ያለ ያ ቫካንት ስፔስ
በአምላክ ብቻ የሚሞላው ፈጣሪን በማምለካቸው ለዛ ነው። አሁን ብዙ ሃይማኖቶችም ያሉት ቆ አምላክን ፍለጋ ነው። በጣም ብዙ ሃይማኖት ሰው ሃይማኖተኛ ነት ፍላጎት ዝንባሌ የኖረው ፈጣሪን ከመፈለጉ የተነሳ ነው። ስለዚህ ሃይማኖተኛ በሃይማኖት ተቋማትስ በሚታቀፉበት ጊዜ ልጆቹ ሳትስፋክሽን ያገኛሉ፣ ደስታ ያገኛሉ፣ ሰላምም ያገኛሉ። ከፈጣሪ ጋር ሰላም ከሆኑ እንዴ ምንድነው የሚባለው? ሰው ከራሱ ጋር፣ ሰው ከተፈጥሮ ጋር፣ ከሰው ከሰው ጋርና ሰው ከአምላክ ጋር የተታረቀ መሆን አለበት ነው። በትክክል ከራሱ ጋር፣ ሰው ከራሱ ጋር፣ ሰው ከተፈጥሮ ጋር፣ ሰው ከሰው ጋርና ሰው ከአምላኩ ጋር ከፈጣሪው ጋር የተታረቀ መሆን አለበት ማለት ነው። ስለዚህ አንድ ለልጆቹም ጥቅም አለው፣ ሌላ ነገር ደግሞ ኃላፊነትም አለባቸው የሃይማኖት ተቋማት ብዬ ነው ማስበው ማለት ነው። በትክክል እንሰራበታል። በጣም በጣም ዛሬ እኮ እንደ ሀገር ብዙ ነገሮች መስመር ስተው አቅጣጫ ስተው ምናያቸው የዛ ክፍተት ይመስለኛል። የትኛውም ውድ የምንለው ድንቅ የምንለው መጽሐፍ ከነዚህ መጽሐፎች የተወሰደ ነው። ከመጽሐፍ ቅዱስ ወይንም ከቅዱስ ቁርአን የተወሰደ ነው እና ያንን እየበተኑ እየዘረዘሩ ለሚነግሩን ትልቅ ቦታ እንሰጣቸዋለን። ግን እነዛ ቃላቶች አሉ እኮ ብንገባ ብናገኛቸው ይመስለኛል አንዳንዴ ለወጣቱ ገር በሆነ መንገድ ቀለል ባለ መንገድ ቢቀርቡ ወጣቱ እንዲቀርባቸው በራሱ ፈልጎ ማታ ጭፈራ ቤትን እያጓጓው እያጠራቀመ ባገኘው አጋጣሚ ወደዛ ከሚሄደው ይልቅ በሰበብ አስባቡ በደስታውም ወደ ፈጣሪው እንዲጠጋ በሐዘኑም ጊዜ ወደ ፈጣሪ እንዲጠጋ በማግኘቱም በማጣቱም በየትኛውም ዝቅታና ከፍታ ላይ ፈጣሪውን አስቀድሞ ወደዛኛው መንገድ የሚያደላ ወጣት ያስፈልገናል ብዬ አምናለሁ። ይህ እንዲሆን ደግሞ አንተም እንዳልከው ነው እነዚህ መንፈሳዊ ተቋማቶች በደንብ ማገዝ አለባቸው። ደስ የሚለው እያንዳንዱ መንፈሳዊ ተቋማት ላይ አለ አሁን የምናነሳቸው ነጥቦች በጣም ጥልቅ በሆነ መንገድ በጣም በሚያስገርምና በሚያስደንቅ መንገድ ዘመናዊነት ሁሉ የተጨመረበት አለ። ያ አስተምሮት ምናልባት አንዳንዴ የሆነ ድብቅ የሆኑና ብዙ ጊዜ አይተህ ከሆነ የሚነገረን የስተታችን የጥፋታችን ብዛት የሚከፈለን ቅጣት ምናምን እነዛ ነገሮች ሲደጋገሙ ወጣቱ ይፈራል። አንድ ለዛ ይሆን እንዴ ምንሸሸው ዳለው ብዙ ጊዜ ምክንያቱም እንዲያደረገ እንዲሆናል ይሄ ስለ ጀሃነቡ በደንብ ተነግሮን የጀነትን ጸጋና በረከት እንዳናየው ብዙ በቃ አይደለ ሁሌ ሰይጣን እንዲያርጉ ሰይጣን እንደዚህ አሳስቶ ምናምን ሲባል ከሰይጣን በላይ እኮ ፈጣሪያችን ነው አይደለ? የሱ በረከት የሱ ጸጋ የሱ ይቅርባይነት የሱ ማህርታ የሱ ሰጪነት የሱ ለጋሽነት ማለት ገልጸ አመስግነ የምጨርስበት ነገር አይደለም። የፈጣሪ በረከት በጣም ብዙ ነው እና ምናልባት እንደ በእርግጠኝነት የሚያደምጡን ሊኖሩ ይችላሉ። ቅርብ የሆኑ ደግሞ ለእንደዚህ ለአባቶች፣ ለኡስታዞች፣ ለአስተማሪዎች ቅርብ የሆኑ አድማጭ ቤተሰቦቻችን በዚህ መልኩ እኮ ማዳን እንችላለን። የእውነት ለፈጣሪው ቅርብ የሆነ ትውልድ ተስፋ አይቆርጥም። የእውነት በጣም ጎበዞች ናቸው። ከፈጣሪያቸው ጋር ቅርብ የሆነ ግንኙነት ያላቸው የትኛውንም ዳገት እንደሚወጡት ያምናሉ። የትኛውም ጨለማ ጥሰው እንደሚያልፉት ያውቃሉ። ምክንያቱም የዛ ነገር ሁሉ ፈጣሪ፣ የዛ ነገር ሁሉ ሰሪ እሱን ይዘው ነው ያሉት ማለት ነው እና አይተ ከሆነ ከዚህ ከፈጣሪው ወይንም ከመንፈሳዊ ዓለም ይራቁ ወጣቶች ብዙ ጊዜ ሰነፎች ይሆናሉ። የተለያየ ድባቴ ውስጥ ተስፋ መቁረጥ ውስጥ የሆነ ብርሃን ስታሳያቸው የሆነ አቅጣጫ ስታሳያቸው ማደግን መለወጥን ስታሳያቸው ተስፋ መቁረጥን ደግሞ ይቺ ሀገር እያያት ዓለም እኮ እነዚህ ሰዎች ናት እንደዚህ እያለ የሚሰጥህ አቅጣጫ አለ እና እነዚህ ነገሮች የእውነት ይጠቅሙናል። ምንም ብንዘምን ከሱ መንገድ ውጭ ሆነን ዘመንን አልልም እኔ። ፈጣሪን ይዘን ግን በደንብ መዘመን እንችላለን፣ በደንብ መለወጥ እንችላለን እና ምናልባት አስተምሮቶቻችን በዚህ መልኩ ቢደገፉ እኔም በደንብ ነው ደስ የሚለኝ የማግዝህ ማለት ነው። ምን አይነት ትኩረት ቢሰጠው ጥሩ ነው። ሁላችንም ያው ድርሻ አለብን ብዬ ስላስብ ነው። ሁላችንም ነው ድርሻ አለን። የነገን ትውልድ፣ የነገን ሀገር፣ የነገን ማንነታችንም ጭምር ነው። እነሱ የሚገልጡት እነሱ ነገ የሚኖሩት ማለት ዛሬ እኛ ምን ሰራቸው ነው። ዛሬ የሚከባበር ትውልድኛ መስራት ከቻለን፣ ባለራእይ ትውልድ መስራት ከቻለን፣ ለፈጣሪ ክብር ያለው፣ ለሰው ክብር ያለው፣ ለራሱ ክብር ያለው፣ ራሱን የሚያከብር
የጓደኛውን ባውንደሪ የራሱን ባውንደሪ የሚጠብቅ ሪስፔክት የሚያደርግ እናቱን የሚያከብር አባቱን የሚያከብር ትውልድ መፍጠር ከቻልን ዛሬ ነው የምንፈጥረው ነገ ማለት ነው። እና ያ ነገር ደግሞ የሚጀምረው ቤት ውስጥ ነው ይሄ ነው ማሰው ከያቱን ሰው በቤተሰብ ቤት ውስጥ ከፈረሸ በአደባባይ ይፈርሻል። ለእናቱ ክብር የሌለው ሰው ለሌላ ክብር ይኖራል ብሎ ማሰብ ከባድ ነው። እና ሰው አሁን ወጣቶቹ ጋር ያለው ነገር ስናስብ በብዙ ተግዳሮቶች ውስጥ ነው የሚያልፉት። ቀደም አሁን ብዙ ሳውራ ብዙ ነገር ነው አይምሮስ እየተመላለሰና ቀደም 12ኛ ክፍል ወደኩ ያለችው አልጅ ማሳብ እና ከሷ ልጅ አይምር መሰለሽ። ምክንያቱም እኔ አሁን ለምሳሌ ጀምሬ በጣም ብዙ ቢዝነሶችን ጀምሬ ወድቅ ያቃለው ለምስ ከ5 ኪሎ ግራጁዌት ሳረግ ኢንጂነሪንግ ነው ግራጁዌት ያረኩት። ቀደም የመጀመሪያ ማንድ ልጅ ኢንጂነሪንግ ግራጁዌት አድርጌ ስራ አጥቻለሁ። ኢንጂነሪንግ ግራጁዌት ሳረግ 5ኛ አመታችን ላይ ትንሽ ጥሩ ውጤት ያላችሁ ተብለን ትምህርት ሚኒስቴር መደበን አዋሳ ዩኒቨርሲቲ ደረሰኝ። ከዛ እንትን ሳረግ ሳየው ግቢ ያለው ሰራ ነበር የሆነ ብር አለኝ ሰው መጋበዝ ይችላል። ግን ሰራ ሲጀምር ደግሞ ትንሽ ደሞዝ ነው ሰው ከኔ ነው የሚጠብቀው። ተማሪ ያለሽ ደግሞ ሰው ሁሉ ይጨብጥሻል ተማሪ ነው እና ኑሮ ከበደኝና ከዛ አየር መንገድ ጋበሁኝ። በቃ የህይወት ያላማ እንደሆነ አሰብኩኝ። ከዛም በቃ መወጣት አልቻልኩኝ። ከዛ ከአየር መንገድ ወጣሁ ማለት ነው። ከዛ በኋላ በቃ በጣም ይደብረኝ ነበር ይከፋኝ ነበር። ከዛ ትምህርት ተማሪ ያለው 40-60 ኮንዶሚኒየም የሚቆጠብ ነበር። ከዛ በኋላ ያቺን ብር ከአየር መንገድ ሰውጣ እዛ ያለው መቋቋም ማለት እዛ ማሳካት ሲያቅተኝ ማለት ከወጣሁ በኋላ በቃ እንጀራ ማስጋገር ጀመርኩ። 40-60 ቤቱን ዘግቼ ማለት ከዛ እሷም ከሰረች። ከዛ ጓደኞቼ መጥተው አይዞ በቃ ፈጣሪ አለ አትዘን ምናምን ሲሉኝ አረ ኖርማል እኮ ነው ቢዝነስ ማለት 50-50 ነው፣ ወይ ትከስራለ ወይ ፕሮፊት ታገኛለ። እኔ ከስር ያለው ኖርማል ነው አልኳቸው። እና ከዛም በኋላ የተለያዩ ውድቀቶችን አስተናግጃለሁ። እና እነዚህ ውድቀቶች ግን ለእኔ ምንድን ነው ያደረጉኝ እንዳስብ፣ ራእዬ ምንድን ነው፣ ውስጤ ምን እፈልጋለሁ ብዬ እንዳስብ ነው ያደረጉኝ ማለት ነው። እና ሰው እንደ ሰው እንወድቃለን፣ እንደ ሰው እንገላለን፣ እንደ ሰው እንጣላለን። እንደ ሰው ብዙ አይነት ማግኘት ማጣት፣ ከፍታ ዝቅታ ውስጥ ልናልፍ እንችላለን። እና ነፍስና ነፍስ ከስጋችን እስካለች ድረስ በህይወታችን የሚሆኑ ነገሮች ሁሉ ኖርማል ናቸው እንደ ወጣት ብዬ ነው ማስበው። ለምን ሰዎች ነን፣ በሰው ላይ ብዙ ነገር ያጋጥመዋል። ስለዚህ ምንድን ነው ነገሩ፣ የሆነ ነገር በህይወታችን ሊከሰት ይችላል፣ ግን እኛ የምንመልስበት አመላለስ ወሳኝነት አለው ማለት ነው። ስለዚህ እንደ ወጣት በዚህ ዘመን እንደሚኖር ይሄ ድብርቱ አለ፣ ብቸኝነቱ አለ፣ ይሄ ማህበራዊ ሚዲያው አለ፣ ሌሎች የሚጠቀሱ በዚህ ጊዜ ላይ ብዙ ነገሮች ቻሌንጆች አሉ። ስለዚህ እንደ ወጣት እነዛን ቻሌንጆች ራስን ዲሲፕሊን በማድረግ ማድረግ ያለብንን ነገር ለዛ ራስን በማስገደድም ሊሆን ይችላል። ዛሬ ላይ መማር ካለብን መማር አለብን፣ ትምህርት ቤት መሄድ ካለብን ትምህርት ቤት መሄድ አለብን ብለን አሁን ሶሻል ሚዲያ ወጣቶችን በብዙ ነገር ቅድም እንዳልሽ ኢንሴኪዩር ያደርጋቸዋል። አሁን ኬንያ ላይ አንድ ልጅ ሁሌ አሪፍ መኪና ሲያይ ፎቶ ይነሳል፣ ጥሩ ቦታ ይነሳል። መጨረሻ ላይ ይሄ ልጅ እናቱ የዕለት ቀን ቁርስ በልቶ ምሳውን ልትሰጠው እርግጠኛ አይደለችም። በጣም ዝቅተኛ ኑሮ ላይ የምትኖር ናት። ከዛ ይሄ ልጅ ትክክለኛ ማንነቱን እንዳይታወቅ ብሎ ራሱን አጠፋ ማለት ነው። ለምን የምሩን አልነበረም ሲኖር የነበረው ማለት ነው፣ ለሰው ለማሳየት ነው። እና ይሄ ሶሻል ሚዲያው ዲፕሬሽን ውስጥ ይከታል፣ በጣም ብዙ የአእምሮ ችግሮች ውስጥ የሚከት ነው፣ የባህሪ ግድፈቶችንም ያጋልጣል። ሰውን ፊት ለፊት ማናወራውን ነገር እንድናወራ ሊያደርገን ይችላል፣ ትልቅ ሰው እንድንሳደብ ሊያደርገን ይችላል። እና እሱንም ብንቆጣጠረው ምክንያቱም ጊዜያችንን በሚጠቅመን ነገር ላይ ኢንቨስት ብናደርግ ጥሩ ነው ብዬ አስባለሁ። እና ጥያቄዎችን አልመለስኩኝም መሰለኝ። መልሳል። እንግዲህ የእውነት እጅግ ከልብ ነው የማመሰግነው። በእርግጠኝነት ያው መጽሐፍ ውስጥ በጣም ብዙ ምዕራፎች ናቸው ያሉት፣ በጣም ብዙ ሀሳቦች ናቸው ያሉት። በሌላ ጊዜ ደግሞ የቀሩትን ሀሳቦችን እናነሳለን፣ እንቀጥላለን ብዬ አምናለሁኝ። የእውነት እጅግ ከልብ ነው የማመሰግነው። በጣም ደስ የሚል ሀሳብ ከራስ ተሞክሮም አንጻር ነው እንግዲህ በደንብ ነው የምናወራው። ያንተም ውጣ ውረድ መጽሐፉ ላይ በእርግጥ ውድ አድማጭ ቤተሰቦቻችን ታገኙታላችሁ። ጥሩ መነሻ ነው የሚሆነው ህይወት
አንድ ገጽታ ብቻ አይደለም አይደለለት ሁሉ ነገር አልፋል ደስ የሚለው ሁሉ ነገር እየተቀያየረ ነው የሚሄደውና በተለይ ውጤት አላመጣንም ብላችሁ በጣም ብዙ አስባችሁ ብዙ አቅዳችሁ ያልሆነ አበቃ ማለት አይደለም የመጨረሻችን ነው ማለትም አይደለምና በእርግጠኝነት እንኳንም ቀረምትሉበት ሌላ መነሻ ሐሳብም ልታገኙት ይችላልላችሁና ውዳን ማጨት ሰዎቻችን እንግዲህ ሰዓቱ ቢኖረንና ጊዜው ቢፈቅድልን ከዚህ በላይ ብናነሳና ብንነጋገር ብንወያይ የእውነት እጅግ ደስ ይለን ነበር ግን ሰዓቱ በፈቀደልን ልክ ነው ከእናንተ ጋር እየተወያየን ያለ ነው እንግዲህ ቀጣይ አርብ ምሽት እንገናኛለን አዲስ አመት አዲስ ህይወት የሚጀመርበት የእውነት አዲስ ሰላም አዲስ ጤና አዲስ በረከት ምናገኝበት እንዲሆንልን እንመኛለን ጅከልብ እናመሰግናለን ስኬታማ ጊዜ እንዲሆንላችሁ ተመኘን መልካም ምሽት ይሁንላችሁ